Na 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 ሰላም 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 ናችሁ ጋይሶች? እንዴ ፒስ ነው ካፕ? እንዴ ናችሁልኝ? አለን። ሰላም ነው ካፕ? እንዴ ናችሁልኝ ወንድሞቼ? አለን ፒስ ነው አለን። በአንዴ ላይቭ ላይ 27 ሰው ገብቶልናል። እንዴ ናችሁልኝ? አስጀምሩ ትንሽ ጮታ አይደለ? ኧረ ላሽ ብላክ አውት እንደውሉድ አላረኩትም። ወይዬ ጉድ! እኔ ነኝ በእናት። አሁን በቃ ምን እንደው ታውቃለህ፣ ኮሪ በርዝ ትጮሻለሽ። አልካትራዝ ዳውንሎድ አላረኩትም። ምን እንደው ታውቃለህ፣ ጌሙ ክራሽ አረገና ማለት ነው። እንደ አዲስ ነው ዳውንሎድ ያረኩት አሁን ማለት ነው። 500 ግን ዝገት ነው። ላይክ ብላክ አውት እየሄደች ነው። ጋይሶች ይሄ እንዴት ናችሁ? ላይቭ ላይ ያላችሁት ወዳችኋለሁ በጣም። ሶሪ አርፍጄ ነው የገባሁት፣ ግን ቢያንስ የአንድ ሰዓት እንኳን ጌም ፕሌይ ልቅቅላችሁ። ሊትራሊ ጋይሶች አሁን ነው መብራት የመጣው። በዛ ላይ ደግሞ ኮል ኦፍ ዲቲ ክራሽ አድርጎ እንደ አዲስ ነው ተጫዎቼ ኢንስቶል ያደረኩት እና ጋይሶች ይሄ ወዳችኋለሁ። ኧረ አገኘሁት አገኘሁሽ አገኘኋት። ዋት እና ጋይሶች ላይክ ላይክ በማድረግ ሰው እንዲገባ ፑሽ ማድረግ ነው የኛ ስራ ማለት ነው። ጋይሶች ወዳችኋለሁ። እስቲ ዛሬ የተቻለኝን አቅም አሪፍ አሪፍ የሆነው ጌም ፕሌዎች ከኢትዮጵያን ስኳዶች ጋር ነው ማሳያችሁ። ጋይሶች እንዴት ናችሁልኝ? ፐብጂማ ትናንትና እኮ ተለባለብን በጭቅ ሰዓት ነው። ኦልሞስት ወደ 2 ሰዓት ከምናምን ወደ 100 ምናምን ወደ 200 ሰዓት ነው ሁላ የሰራው ዩቲዩቡ ላይ ጋይሶች። ይሄ እና ጋይሶች ላይክ ላይክ በማድረግ ሰው እናስገባ። ምን አቅላቸዋለሁ ዳግምዬ፣ በቃ ስንት ጊዜ ሁሉ መብራት ሬላሽ። እኔማ ላለቅስ ነው ላይክ አይዶል ነው በቃ በጣም ደባሪ ነው። እንገባለን ዳግም ሰለሞን፣ ቀጣይ አንቺን ነው ማስገባው። እሺ ፍሪ ፋየርን ገና ዳውንሎድ አላረኩትም። ጌም ሉፔ ክራሽ አረገ ሙሉ ለሙሉ እና ዳውንሎድ አላረኩትም። ዳውንሎድ አረገውና እንለባለባለን ማለት ነው። እሺ ላይክ ላይክ ቶሚ ቦይ እንዳላችሁ ላይክ ላይክ መስጠት አትርሱ ተብላችኋል ኮመንት ላይ። ፓፕ ልበልሽ አንቺን። እንገባለን ፍሪ ፋየር ያው እንትን ነው ላይክ በጣም ያው ብዙ ሰው ስለማያይ ስለማይጮት ነው እኛ ሀገር። ግን እንገባለን ላይቭ ባይሆንም አሪፍ አሪፍ ጌም ፕሌዎች እንጮታለን ማለት ነው። እንጮታለን አሪፍ ጌም ፕሌ ባይሆንም እንጮታለን፣ ችግር የለም ወንድሞቼ። ፈርስት ብለድ የሆነ ሰው አርፏል እኛ ጋር ጋይሶቼ። የሆነ ሰው እዚህ ጋር አለ። ቀደም እንዴ P90 ተጨምሯል ጋይሶች? ድሮ አልነበረም አይደለ? P90 አልነበረ መታለች አዲስ አራታው PPSH ተጨመረች እዚህ ላይ ያበደ ነው። ኪሎም አለ
Ooh, car 98. Nice, thank you. Oh la la. Yeah, it's all like. Thank you. Thank you. This is the Avia movies. Oh la la. ካር 98ን ችሎቷን መልሶታል አሪፍ አርገውታል አሪፍ አሪፍ ስናይፖች ናቸው ምንድነው የኔን ኪል እኮ ነው ምንድነው የኔን ኪል ለመስረቅ ካር 98 ያበደች ሆናለች አሁን ኪሎ እሺ በ እንትን ስሙ ወደ ዞን እንግባ አይደል ጋይሶች ሉተን ወርግና እንገባለን እዚህ ጋር መኪና ማይጠፉ ኦኬ አቅ ኦ መኪና አለ አበደን ያው ይማልስ እንዴት ነው ታዲያ ሳምንታችሁ ምናምን አሪፍ ነው ከኔቱ አንቺ ጋር እንዴት ነው እኔ ጋር አሪፍ ነው ትንሽ መብራት ቆይ እኛ ሰፈር ብቻ ነው ወይስ እናንተ ጋርም ያገረጣ ነው ማለት አረ መብራትኛ ጋር ፒስ ነው አረ አልሰማም 4 ሰዓት ይጣፋና ማለት ነው ብራ የሚመጣው ስንት ሰዓት እንደሆነ ታቃለ ላይክ 11 ሰዓት ላይ ምናምን በቃ ወደ ላይክ አንግቶት ምናምን ረላሽ ስለ በጣም በቃ አናዳጅ የሆነ ነገር ነው ማለት ነው አረ ከስንት አንዴ ነው የሚጣፋ መብራትኛ ይወረ ታድላችሁ ማንም ይበጣበጣው ዛሬ የቱ ጋር በኔ በኩል በቀኝ በኩል ታራ ቁጥር ደግሞ ቆማለች ኔትወርክ ተጠብቆ እዚያ ካብ እየተታኮሱ ነው እዛ በኩል ነው የሚበጣው ላይ ካፒቴ ወይ ትችልሻው እ ኢቲካ ፈልጊ አረ ውስጤ ነው ውስጤ ነው አጣ አጣ ማን ማርክ ያረክሹ ጋር እየሄድኩ ነው ለካ ስለባ የታለ ኬኔቲኩ ኦ ወሰደው አሪም አለ አስቀምጥልኝ እያቱ እዚህ ጋር ያስቀምጥሽ ወይስ እዛታችን ያስቀምጥሽ ታ ማርክ ያረኩበት ቦታ ነው እታች ኦኬ እሺ እታች ነው አይ እዚህ ጋር አሁን ላነሳው ማልመጣው yes ሳይማን thank you እና ጋይሶች ላይክ በማድረግ እንጫወታለን ያው እስቲ ጄኔተር አስብ ያለው እስቲ ግን ያው እስቲ እንጸልይበትና እንወስናለን ያው አማክረን ከቪዮሮቻችን ጋር ማይስተካከል ከሆነ ጄኔተር መግዛታ ግዴታ ነው እና አንተን ኢንተርቴን ማድረግ አለብኝ እኮ አይደል እንዴ ጋይሶች ፋርም ሰው የለም እንዴ አራሉ ማጣች እንሰማ እንኳን ወደ እንኳን ተቀላቀልሽና አራት ቁጥር አረ ፍሪኮ ወደ ጭሱ ሄደ ጓደኛውን ሊያነሳ ነው መሰለኝ ይገድል ነው ይሄው ነው ንግባ ወደ መኪና አይደለ አረ ንግባ እንሂድ ኤርድሮፕ ኢዝ ካሚንግ
ፓፕስ እኮ በቃ የለችም። እኔ በሞተር እመጣለሁ። አረ ደፋኝ! አረ እኔ ነኝ ቅብጣቴ። በመኪና ገጭቶኝ አራት ሰው እደባደብላችኋለሁ። ልቤ ማለት ነው። ድፉች አራት ናቸው መኪና ውስጥ ሞልተው ነው እየተንቀሳቀሱ ያሉት። አዎ ሶስት ናችሁ እንግዲህ መኪና ውስጥ ገቡ። እንዳይገጭሽ በመኪና አይኔ ለአነሳሽ ብሄድ ይሻላል። ወረዱ ከመኪና ቢያንስ አንቺ ሰርቫይቭ አድርጊ። እኛ እንኳን ባንተር ሞተር አለልሽ። ይኸውልሽ እዛ ጋር የሳይማን እየመጡ ነው። በቃ ሂዱ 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 ሂዱ። እስኪኒሽ ደግሞ በጣም ያበደ ነው ማለት ነው። መቀበል ቢቻል እንደ ፈብጂ ረዳ ምንድን ነው? አረ ግልጅ፣ አረ እንዳሞቱ ሂድ በሞተር ጥፋ። ከዚህ ሂድ በሞተር ፒሳ። ያው እኔ አሁን መምጣት አይቀርም። ወገባችንን እዮሲ እዮሲ ቤስት እንዴት ነሽልኝ? ማን እኔ ፐብጂ ላይ አልጫወትም። ኬኔቲክ አለልህ እዚህ ጋር ሰንዴቅ 48 ሰከንድ አለ። ሲሆነች ነገር አረ ቅድም እኮ በመኪና ወሬ ሳይ እኮ ነው አሉ እዚህ ጋር ወይስ እዚህ አካባቢ አለ? ላን ሰዓት የሆነ ሰው አለ በለው እንዳለን የመጡት ረላሽ ኖ ኖ እንዳሞት እንዳሞት እኔ አሁን ዜሮ ሞት። የስ ቤተሰብ ድንቡሉ መጣልሽ መጣልሽ። ውይ እኔ አልተርፍም። ምን እንደምጭ እየተከተሉ እንኳን አልተርፍም። ሰብሰር እያሉ ነው። መኪና ካገኘሽ ለማንሳት እናሞክር። እዚህ አካባቢ ሉት ላርግ ና ፑሽ ላርግ አይደል? በበለ እየተከተሉ ዴሚት በለ። አይሰትም ደግሞ ጀለስ አይረላሽ። አንድ ቦታ አገኘው። ምን አባቱ ተክና አንቺ አገኘሽ? አራ ተንቀሳቀስ በእናት። አሉ ስቲል እዛ ጋር እንችላል። ከጎኒ ሳይሆን እንትን ናቸው፣ ውሾች ናቸው። አረ ጋይሶች ልትሞቱ ነው። ዴሚት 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 ሶሪ ጋይሶች። እንግዲህ አራት ቁጥር ዘንድ እኔን የገደሉኝ ናቸው እነዚህ። አንደኛው እንደሆነ አድርጌዋል። ትች ሁለት ናቸው። ዲሚት አለሽ? አሁንም አለሽ? በቃ እንትን ሄዱ ሰድ ነይ ሂድ፣ በቃ ሂድ ጥፋ ከዚህ ቦታ ጥፋ
ሰይማን እንዲ ንቀት እንዲ ግድ ነው መትረፍሽ ሁላ አበደ ነው ማለት ነው። አረ መኪና ራሱ በስንት መከራ ነው ያለው ያስቆጥራል ማለት ነው ጋይሶች። ስንዴቅ ናይ ዋርዞን ወይ የሆነ ዊክ ዴይ ላይ አንድ ቀን እንጮታለን። ለምንድነው ታውቃላችሁ? ዋርዞንን በጣም ስለከደውት ብዙ ሽጉጦች አፕዴት አላረኩም እና በቃ እነሱን አፕዴት አፕዴት አድርጊ እንለባለባለን። እሺ ዋርዞ ሰርቻለሁ። ላይክ ባትል ሮያል መጫወት የምትችሉት እንዴት እንደሆነ ቪዲዮ ሰርቻለሁ ጋይሶችዬ። ምንድነው እንትን ላይ ሄዳችሁ ቻናሌን ሊስቴ ላይ እኮ ብትገቡ ብዙ የተለያዩ ሃው ቱ ዳውንሎድ ቪዲዮዎች አሉ እና ሃው ቱ ኢንስቶል የተለያዩ ቪዲዮዎች ስላሉ ገብታችሁ ማየት ትችላላችሁ ጋይሶችዬ። የመጀመሪያው ጨዋታ እኮ ነው እንደዚህ ቴንሽን በቴንሽን የሆነው። ሽጉጥ ካለ ተይል ይለኝ የሳይማን በቃ ተይውስ ስናይፐር ማን አለ PPSH እንዴት ነው እዚህ ጌም ላይ? አሪፍ ነው። አረ በጣም ቢስት ነች በጣም ናይስ ናይስ። መጣው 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 ሰው ራሱ ባንዴ ነው ያለቀው። በስማ ቶፐር አለ ወራን ሲሉ ያጋ ቶፐር እየመጣ ነው ያለ። እሺ አንድ አንድ ፒስት ሹ አረላሽ አረላሽ ማኪ አልመጣም። ብዙ ናቸው እና አውቀይ መጣው የፈጠነ እንግዲህ ፉል ቲም ሊሆን ይችላል ቶፐር ከኒ ድኒ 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 ቾፐሩ እየተከተለን ነው ግን ፉል ቲም አይደለም ሹፌር ብቻ ነው። ምንም ፓሲንጀር አልጫንም። ምን መተዋለን እዚህ ጋር? አዎ ሹፌር ብቻው ነው። ድሮፕ አለ እዚህ ጋር ሉት አርጊ እዚህ ግቢና ፒሳይ ፒሳይ ሰውም አለ መሰለኝ አንድ ሰው አለ እዚህ። አዎ ሉት አርጊው ላለው የተወሰነ እንትን ይዟል የሳይማ አረ ላይ ታም አረ ጥፋ በእናት ጋር እንትን ኪነት መጣ መጣ ጀለስ እሺ ቆይ ተምጣጣት ቻንች ራሷ እንደ ቫምፓየር ዲያሪስ እያጫወታት ነው። ቆይ በጀርባ በኩል እየሄደች ኒድላት በጀርባ በኩል ናንቺ በዚህ በኩል ከፍት በራድ ፒሳይ ቆይ ያው ነያት ትንሽ ደግን ኧረ ላሽ መኪና መጣ አይቷት እየሄደች ነው ወደለ። ኧረ አሞ የለኝም ሄቪ አሞ ስቲክ አለክ ግባ ግባ ኧረ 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 እንዳይገልክ እንዳይገልክ ወስጥ ፉል ቲም ናቸው ላይ ተራራ ላይ ስናይፐር አለ። አዎ ሐውቁ ቤት እያረገ ነው ይሄ ናቱ ኪሎ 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 አንቺ ይሰማ እዚህ ጋር ፒፒ አለችልሽ ነው አሁን P90 እና እንትን ይዛለ ናይስ እስሚች ይሰማ ስናይፐር አለ እሱ ጋር አንቺ የት ነሽ የት ነሽ አብረን ብንሆን ፈታ ነው። ትንሽ ወይ ግብ እንትን መጋዘን ነው ቤት ኳለሽ ኳለሽ ትልቁ ቤት አይ ቆይ ፑሽ ላለማድረግ እኮ ነው። ስንት ሰው ነው የቀረው? አራት ሰው ነው የቀረው አንዱ
አንድ ላይ ነው ስናይፐር ናቹ ካምፕ አርጓል ላይ እኔ ቀደም ልጅ ይሮጣበት ጋር እየተኮሱ ነው ስቲል አይተውሻ መጣ ጀለስ ፖስታ ጋይስ ታበራ ፍሪኳ አርመር ይላት እንግዲያት እሺ ቆይ የፈለኳት ወይኔ ሞት በክለስተር ጠለውብኛል አዎ ክለስተርና የኳላ ስቲል ያረጋሽ ጎበዝ ሁለት ናት ወጣ ነበር ያው ነው ማለት ነው ሁለተኛ ዴሚት አው ግን ብዙ ዲስላይክ አለው ለዛ ነው እሺ ፍሪ ፋየርን ማልጫወተው ብዙ ዲስላይክ አለው ለዛ ላይቭ ያው ዲስላይክ አረጉት ላይቭን ለብዙ ሰው ሼር አያረግም ላይቭና ያው ምንም ማረጋ ይቻላል እስቲ ያው ጋይሶች ቴንኪዩ በጣም ያበደ ጨዋታ ነበር ፒሳይ ይመቻቹ ኔክስት ዊክ ደሞ ያበደ ጨዋታ እንጫወታለን ፒስ ፒስ ይመቻቹ ገባሽ የሰይማን ሰላም ነው Venom. Guys, uchi, like. Bro, kachin, and then early. Salam, guys, uchi. And then now, chu. And then, early. Hello, Shabbati. ያበደ ጨዋታ ነበር የመጀመሪያው ማለት የሆነ አይዶን ነው የሆነ እንደዚህ አይነት ጌም ሲሆን ስለ በቃ የሆነ የምድሮ የሆነ ሁሉም ቦት ነው ይመጣል ነው ሞት ነው አሁን የሆነ አስደስታል ማለት ነው እንዴ ቆይ ክሪስማሳቸው አላለፈም እንዴ ኒው ይራቸው ኦኬ ኒው ይራቸው ምንድነው ቆይ ለምንድነው አሁን ስኖ ያረጉት ፎርትናይት እንኳን ጌም ፕሌይ ነው መለቀላችሁ እሺ ጋይሶች እንትና አለቀላችሁ ጌም ፕሌይ ነው መለቀላችሁ ካፕቲ ወይ አባት ዋርዞን ታውሹ እንዴ ጫወታለሁ ያው ቪዲዮ ለመስራት ስሞከር ሌላዎችን ብዙም ሰዓት የበቃኝ አይደለም ዋርዞን ለመጫወት አንድ ኮዋርዞን ለመልቀቅ ቢያንስ የሆነ ከ6 ሰዓት በላይ ምናም መጫወት አለ ባህሪፍ ጌም ፕሌይ ለማግኘት ማለት ነው ሃከሮች ለም ቪዲዮ ነው ሃገ እኮ በቃ ሃከሮችም አሉ እንግዲህ ግርጣት ሆነዋል ማለት ነው ብራ እሺ ዳግሚ አልገበሁም እንትል ላይ የት ኑረድ ነው ጋይሶች ፋርም ኑረድ ባስ ስቴሽን የት ስታንድ ኦፍ ምረጥ ባስ ስቴሽን ይሻላል እሺ እና ፎርትናይትን አልከፈትኩትም ጭራሹን ግን ስከፍተው ቀበልሽና እንለባለባለን እሺ ዳግም ቤስ ሶስት ቁጥር ሄደች ሶስት ቁጥር ብቻ አሳፈረኛለች
ቬነም አንቺ ጋር አንድ ሰው ወርዷል መሰለኝ ወይስ ራስህ ነህ መሰለኝ? እሺ እኔው ነኝ። አዎ ሙዚቃ ነው። አይ ቅድሙ ጨዋታ ግን ፒ 90 ይጠቀመኝ የሆነ ሰው ላንድ አድርጎብናል። ፒፒኤስች ያበደች ናት ተብያለሁ። እኔ ድሮ በጣም የምጠቀመው ሽጉጥ ገይሶች እንትን ነበረ፣ ኤምፒ 5 ነበር፣ ፒ 90 ነበር። በጣም ያበደ ሽጉጥ ነበር። አረ እኔ መግደል እፈልጋለሁ ሰዎች። ምን ይሄ ግን ዳሜጁ ያን ያህል ስትሮንግ አይደለ። እዛ ጋር ሰው አራት ቁጥር ገደለው። አራት ቁጥር ምን ይሽ ነው ግን? ያው ደግነቱ ቃሽ ተበልቷል። ፍታ ፍታ በለው አቃ ተበላባት እንጂ ቆማ ኤክስቴንድድ ማግ ነበር የፈለኩት። ስጀን ስናይፐር ካርናይንቴት ካገኛችሁ ወዲህ በሉኝ። እሺ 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 አራት ቁጥር ፍጥነት ፍጥነት አናግረኝ እና ደግሞ ይለቃቅማል እንዴ ከገደለ በኋላ። ገና የቸው ሽጉጥ እስከምቀይር እድል አይሰጠኝም። የፎርትናይት ኦቪየስ ዘ ካፕቴን 60 ኦር 69 ያልኩት ስሙን ረስቸዋለሁ። ምን ሴቭ እንዳረኩት ግን ከሁለት አንድ ነው። እኔን ምንም ጌም ላይን በቃ የምጫወተው ጌም ከሆነ ዘ ካፕቴን ብሎ የሆነ ስም ነው። ስለዚህ ችግር የለም። ስም እንትን ነው ቢል ያደረኩት። እስቲ ማለሚያ ቢኖረኝ ስኮፕ አላችሁ እንዴ ጋይስ? ውጭ እስቲ ስኮፕ በተለይ ወይ ሃሎ ወይ እዚህ አለ ካ ፒሳይ መጣ እሺ ነው ለዚህ እስቲ አሁን ያበደች ናት ለሄድ ሻት ወዴት ወዴት እንሂድ ወዴት እንሂድ? ሰርክሉም እየመጣ ነው። እንግባ በቃ ወደ መሀል ዝም ብለን እንጠጋም በላ ሶስት ቁጥርም መጣለች። የሰማ ነው ፉል ስኳድ ሆነናል።
ሲያ ሲኦዲ ሞባይል ነው እየተጫወተን ያለ ነው ከኢትዮ ስኳድ ጋር የፈጀናቸው ነው። ይቅድሙ ግን ያበሳጫል። አዲሱ ቬነም አየሹ ሙቪ? ቬነም አዲሱ ቬነም ናየው? ተመችቷል? ተመችቶሻል ሙቪ? ብዙም እንደመጀመሪያ አይደለም አይደለ? እኔ እንደ ባላ ሚስት ዝም ብለው ነው የሚጨቃጨቁት። በእናትህ ስልችትን ያለኝ ሙቪው ማለት ነው። ሁሌ ጸብ እንዴ? እዛ ጋር ያለው ሳራውን ሰው ነው የሚመስለው። ይታው ኤኒሚ ዳውን ቲናም ታም ይጣፋኩ አይ የማን ዩናይትድ ጌም አሁን ትናንትና ኳስ ነው ይሬላሽ። እኔና ፓፕስ እያየን አቋርጠን ወጣን። ልክ ሰከንድ አፍ ሲወጡ እነዚህ በክቶች ምናው ቢያሸንፉም በአንድ ጎል ነው ምናምን ብለን ተነስተን ወጣን። አዛ ነበር ጫዋት ከዚህ አንድ ሰው ኪል ሰርቀያል ደስ እና በጣም ግርጣት ነበር ጫዋታው ላሉ። በቃ እኔና ፓፕሱላ ደብሮን ይወጣ ነው አረፍታ በቃ ምናምን ብለን ዛሬ ቶተናም ከቼልሲ አለ አሪፍ ጨዋታ ነው። እሱን እንደሱ ይልቅስ እንዳያመልጣችሁ። አንደርስቲሜት እኔም እኮ የማንቸስተር ዩናይትድ ደጋፊ ነኝ። ላይክ ሊትራሊ እኔ የማንቸስተር ደጋፊ ነኝ። ግን ምንድነው የሆነ አይ ዶንት ኖ ከማንቸስተር የምንጠብቀው አይነት ጨዋታ አይደለም። የሆነ ድሮ ፖግባ የሚሰጠው ክሮስ አለ አይደል እንዴ? አሁን ላይክ የሆነ አለ አይደል ጣል ምናምን የሆነ አለ አይደል የሆነ ኳሱን ወደ አሪፍ ደረጃ የሚያደርስ ነገር። አሁን የሆነ በክቶች ናቸው የሆነ በቃ ምንም አይረቡም አባባሌ። እኔም የማንቸስተር ዩናይትድ ደጋፊ ነኝ። ላይክ ሊትራሊ የመጀመሪያ ቡድኔ ማንቸስተር ዩናይትድ ነው። ግን ሁሉንም ጨዋታ ያለው አሪፍ ጨዋታ የሚባለው ግን ምንድነው ማንቸስተር ብር ማውጣት ይችላል። በጣም ትልቅ ቡድን ነው። ሂ ካን አፎርድ ኤኒ ካይንድ ኦፍ ፕሌየርስ አይደለ? እሱን እየቻለ እንዴት ነው አሪፍ ተጫዋች ማለት ፖግባን እሺ ካስቀመጠው አይቀር ሊሆን ለምን የሆነ አሪፍ ተጫዋች እንኳን አይገዛም? ገብቷል? እሱን እኮ ነው እያበሳጨኛለሁ። ገብቷል? በቃ የሆነ እና እሱ ነው በቃ ላይክ በጣም በጣም ጨጓራዬን እየላጠው ያለው ማለት ነው። እና ለዛ ነው ማንቸስተሮች ጎበዞች ናቸው። ግን ጨራሽ ሰውን በቃ ክርስቲያኖ እኮ ብቻውን ሂዶ አጣጥፎ አይገባልህም። እንደ ድሮ ሽማግሌ ነው ኦልሬዲ ገብቶሃል አይደለ? ግን በቃ የሆነ የምጠብቀው ከማንቸስተር ለእሱ የሚያቀብል ሰው ያስፈልጋል አይደል? እንደ የመጨረሻ ላስት ተች የሆነ ሰው ነው አሁን ክርስቲያኖ። ሆነ እንደ ድሮ አጣጥፎ ያገባልኛል ብለህ አጠብቅም እንግዲህ። እና እሱን ነው እያወራ ያለሁት እንጂ በጣም ታፎች ናቸው ማንቸስተሮች። ትክክል አይደለሁም? ቬንም ምን ትያለሽ? አሁን የተሰጠው አስተያየት እኔም ዩናይትድ ደጋፊ ነኝ። አዎ፣ ግን በቃ የትናንትናው ጨዋታ ያበሳጫል በጣም። አረ ኦን ታርጌት አዛ እንዲህ ይሄ ደም ሰውዬ ሊያባሩት ነው ገና ከመምጣቱ
እንጃ እሱም የሆነ ጫወት ስታይሉ አይ ዶንት ኖ ወይ ትንሽ ጠብቀህ እድል መስጠት ነው የእሱን አይነት ተጫዋቾቹ እስከሚለምዱ ድረስ ባባሩት ጥሩ ነው ብዬ ገምታለሁ። ጊዜ ይስጡት። አይ ኖ 90 ምናምንኛው ደቂቃ እንኳንም ካፍ ተነስተን ይወጣን ያለው 90 ምናምንኛው ደቂቃ ላይ ነው ራሽፎርድ ያገባው። አልቆ አልኩት ሰከንድ ነው የቀረው። በሰከንድ ብቻ አሁን እሱን አሸነፈን ብለው እንዳያወሩ በቃ ነው። በቸርነቱ ተረፈን ምናምን ነው ማለት ያለባቸው። ተመስገን እንዴ? አዎ ዮ ወይ አባቴ ፍሪ ፋየርም ላይ ዘ ካፕቴን ነኝ። ዘ ካፕቴን ሚሊዮን ስም አልቀይርም። እሱን መርሳት የለባችሁም ጋይስ። እቺ እንዳለ ቦቶች ናቸው መሰለኝ። ወይ ወይ ባትልፊልድ ጌም ይመቻል። ባትልፊልድ ኢትስ ናይስ። ያን ያህል የሆነ ሪሊስቲክ ለማድረግ ብለው ጌም ፕሌው ብዙ አይመስጥም፣ ግን ኧረ ቀደምከኝ። ቬነም ኪሌን ወሰደው። ወዮ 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 ወዮ። ሁለት ጥይት ተኩሰ ነው እርግጠኛ ነኝ የገደልከው። አዎ መታው ነበር እንዴ? አልቋል እንጂ አሁን ላይክ የማንቸስተር አጫውት ከላይክ ከእንትና መማር አለባቸው ብዬ ገምታለሁ። ከክሎፕ ለምዶ ከክሎፕ ካላችሁኝ ላይክ ሰው መግዛትና ማጫወት ይችላል። እንዴት ያን ሰውዬ እዛ ቦታ ላይ መጠቀም ይችላል? ኤክስፔክት አሁን ሳላኮ ከቼልሲ እኮ በቃ እኮ አያስፈልግም ተብሎ የተባረሰው እኮ አይደል እንዴ? ቼልሲ የጣለውን ሰውዬ እኮ ነው አሁን የኢጂፕሽያን ኪንግ ያደረገው። እና የሆነ አንደርስትሜት የሚደረጉትም ሰዎች ናቸው እሳቶች ይላሉ። ያውን የገባንበት ጨዋታ እንዳለ ቦቶች ናቸው። ቦት ነው ከነ ከነ ቦት ማለት ነው። እስቲ የመጨረሻው ቡድን ነው የሚወስነው አሁን ከዚህ በኋላ አትሌቲኮ ተሸነፈ። ወደ ኋላ ቀረች። 3-2 ተሸነፈ። አሸነፈ እንጂ 3-2 አይደል? ቫሌንሲያ አዎ እየተመረው ለለባል። አዎ ስለ እንደዚህ አይነት ቡድን ነው የሚያስፈልገው። ግን ያው አትሌቲኮ ላይ ድረስ የሚለው ሰው የለም። ቻምፒየንስ ሊግ ደግሞ ከሱ ጋር ነው። ኦኬ ከአትሌቲኮ ጋር አትሌቲኮ ከባድ ነው፣ ግን ያው ክርስቲያኖ ይነሳበታል የቻምፒየንስ ሊግ ሰሞን ላይ አለው ትላለች። አትሌቲኮ ላይ ደግሞ ጎል ያገባል በጣም። ኧረ አልሰማም። በቃ አይ ማ በቃ ተመቸው። ኪሉ ልሰርቅበት ነበር። እየገባን ነው አሁን። ቃ እንጮታለን። እሺ ችግር የለም። እች ሁለት ሰው ነው የቀረው። በቃ እኛ ነው ጨዋታው አልቋል። በቃ ጀስት ሁለቱም ቦት ማን ይገላል ነው ጨዋታው።
ፓብጂ ቅራሚ ቅራሚ ብቻ ነው የሚጫወተው። ሌላውን ቀን ሌላ ቪዲዮዎች ለመስራት እየሞከርኩ ስለማሳልፍ ቅራሚ ቅራሚ ፓብጂ እንፍታታለን። ወፍ የኔን ኪል መቼ ማታገኙም? ቀልዳለን እንዴ? 9 ኪል እውነት ለመናገር ላይክ ኮል ኦፍ ዲቲ ቀላል ነው፣ ፓብጂ ከብዳል። ላይክ እውነቱን እንነጋገር ከተባለ ማለት ነው ኮል ኦፍ ዲቲ ይቀላል። ላይክ ጨዋታው ሙቭመንቱ ምናምን አንዴ ከለመድከው ኢት ኢዚ። ፓብጂ ደግሞ የሆነ ሶ ሪሊስቲክ ነው፣ መንሸራተት የለም፣ ፒክ እያረክ ምናምን ይሆናል አይደል? ይከብዳል። እና መመክረ ነገር ሁለቱንም ዳውንሎድ አድርገው፣ ግን መጀመሪያ ሲኦዲን ዳውንሎድ አድርገውና ሙቭመንት ተለማመድ በዛ፣ ከዛ ወደ ኮል ኦፍ ዲቲ ትገባለህ ብዬ ገምታለሁ። አሪፍ ጨዋታ ነው፣ ግን እንዳለ ቦቶች ናቸው። ሰርቨርን ቀይርን አንጮት አንድ ያው ስላሸነፉ። እውነት ለመናገር እኔ ፐብጂን የምመርጠው ጌም ሉፕ ስለሚያስቸግረኝ ነው። ጌም ሉፕ አዛ ስለሆነ ፐብጂን መርጠዋለሁ። እውነት ለመናገር ግን ጌም ሉፕ ባያስቸግረኝ ፐብጂ ኮል ኦፍ ዲቲ ይሻላል ብዬ ገምታለሁ። ጋይሶች ለአንዳችሁ ለቬነም ላንቺ ልስጥ ሻ ሊደሩ ሬዲ ሬዲ በሉ ጋይሶች፣ ሬዲ ሬዲ። ፊሊ እንዴት ነሽ? ሊ ፊሊ ማን ጌም ሉፕ በጣም ነው ያስቸገረ። ሬዲ በል ሶስት ቁጥር ሶስት ቁጥር ነው ያዘገኝ። ሬዲ በል ሬዲ በል። እውነት ለመናገር እኔ በጌም ሉፕ ነው የጀመርኩት፣ እና ጌም ሉፕ ነው ከድሮ ጀምሮ የምጠቀመው ለሞባይል ጌሞች ማለት ነው። እና ጌም ሉፕን አንድ የጭነው ከተጠቀም ኪትስ በጣም ናይስ ጋይሶች። አንድ ጌም ሉፕን ዳውንሎድ አድርጉትና ተለባለው። አላቆም ምን አይነት ቤስት ጌም ብለ ነገር ዋይንድ አላቆም ምን አይነት ጌም እንደሆነ እስቲ ቼክ አረጓለሁ። ኢትዮ ሪያክት ምን ፈለግ ከ ፒስ ዋርዞን የሆነ ቀን ላይ አንድ ቀን ላይ ለመግባት ፕሮሚስ አረግላችኋለሁ። ዊክ ዴይ ላይ አንድ ቀን እገባለሁ ከእናንተ ጋር እኮ። ለዛ ነው ሮናልዶ ላይክ አጣጥፎ አያገባልህም፣ ሽማግሌ ነው እንዳልኩት። ግን ምንድነው ላስት ተች ይችላል፣ እሱን ያው አይታችሁታል። የሚገርም ክሮስ ካረጋችሁለት ይመታል፣ በቴስት ያገባል ምናምን። በቃ ክሮስ ለእሱ የሚሰጠው ሰው ነው የታጠው አይደል እንዴ? እሱን እኮ ነው ያልኩት እንጂ ማ ሽማግሌ እኮ ነው 36 ዓመት የሞላው ሽማግሌ ምናባቱ። አዎ ኒው ስቴት ላይ የሚያሉት ራሱ እውነት ለመናገር የኮምፒውተሩ በጣም ዝገት ናቸው። ቦት የኮምፒውተሩ ፐብጂ ማለት ነው። ሁላ ባለፈው የሰራሁትን ቪዲዮ ካያችሁ ሂዶ ይከለላል፣ ከዛ ፒክ እያደረገ ነው የሚተኩሰው ቦቱ ማለት ነው። እና እኔ ነው የማወርዳችሁ የላ ወርዳችሁ ጋይሶች ፋርም እንውረድ። ፒዛ ፒዛ ፋርም ቴንኪዩ ቴንኪዩ ብሮዬ፣ እኔም ወድሻለሁ አባቴ፣ ወዳችኋለሁ ሁላችሁ። ሶስት ቁጥር ምንድን ነው ብቻ የምትሄደው? እኔ ሎን ሰርቫይቫል ነኝ እያልሽ ነው? ብቻዬን እጄ ነው የምፈጃቸው እያልሽ ነው? ፋየር ኤክስቲንጉሸር ናት መሰለኝ። እንዴት ሰው አልወረደም? እዛ ጋር ሰው አለ። እዴ ዳውን አረገኝ፣ ግን ዋን ሂት ነው ዋን ሂት።
ቀለ ያለቀ ወጥ ተህል እዚ ጋር ነው ጋይሶቼ እኔ እንዳታነሳኝ እንዴ ይሄ ይመጣል ጓደኛው መጣ አረ ድፈው ድፈው ቬንም ድፈው አረ ላሽ ምን እሺ ነው ጠረሰ ሄሪ ላሽ ሜሲ 34 አመቷ ነው አሷ ግን እንደ ዝገት የሆነ ፕሌየር ነው እንደ ያዝግሽ መኪና ካለ በመኪና ይሻላል አዎ መኪና ይዘሽ አነሳሽን ነው እጂ Thank you Dawa Dawa thank you Ara tangasakas Ara wata wata tich dabari no ወላ ለምናገር አዲስ ጌም መጀመር አልፈልግም አሁን እስቲ መጀመሪያ አሁን እየተጮ ቢያንስ እንኳን ፎርትናይት እንትንሽ ለልመድ ቫሎራንት እኮ ራሱን ይቻለ ሌላ ሴት ኦፍ ስኪል ነው የሚጠይቀው ጋይሶችዬ እንዴ እኔ እኮ የጌም ጉሩ አይደለሁም እኮ ቀስ ያልኩኝ ወደፊት መጣላችኋለሁ ግን አሁን ቢያንስ ፍሪኩ ወጣች እና ጋይሶችዬ ቀስ ያልኩኝ መጀመሪያ አረ ዋርዞን ምንም ቦታ የለውም ማለት ይችላል እንደውም ማለት ነው ስለ ያው ሌቭል እንትን ካለ አተው ሾንስ ጎ ቴንክ ዩ ጋይስ ወጪዬ በጣም አመሰግናለሁ ቴንክ ዩ ቻው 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 ሳምንት እንገናኝ ሳምንት የሳይማ አፍሮ ስፒዲን ቅድም ያዩዋት መስሎኝ ነበር ግን ይፈችም ሰላም ሰላም እንዴት ናችሁልኝ ሄሎ ሰላም ነው ሄሎ ሄሎ አይሰማም እኔ ይሰማል ታም ይሰማል እንዴት ናችሁልኝ እንዛግ እስቲ እንለባለቡ አይደል ዛሬ እንጂ ወና ለምናገር ሮናልዶ በትሬኒንግ ነው ያመጣው ከሜሲ ጋር ለታወዳድ ሜሲ የሆነ ጊፍትድ ነው በቃ ሂ ኢዝ ጊፍትድ ሮናልዶ ኮ ሂ ትሬንስ አሎት ቦዲ ልዩነት ኮ ማየት ይችላል ልክ ቦዲውን ሲወልቅ ሮናልዶ ይተዋል አይደል ሂ ኢዝ የሆነ አይደል ሪፕድ ነው ግን ምንድነው የሆነ መሀል እየገባ አጫዋች አይደለም ሮናልዶ እሱ ነገር ያበሳጨ ይሄ የኔ አመለካከት ነው ገብቷችኋል አይደል ግን ምንድነው ሜሲ በጣም ዝገት ነው የሆነ መሀል ወደ መሀል ገብቶ ያጫውተና ከሰጠው ይጨርስላል ገብቷል አይደል ሮናልዶ ግን የዘ ላስት ተች ፐርሰን በቃ ጠቅ ያረግላል ጠቅ ያረግላል ወደ ጎን በቃ ያ ነው ልጅነቱ የሜሲ እና የሮናልዶ ማለት building a new future and this is just a small part of the greater vision as you can see construction is proceeding wonderfully atlas wants to be waye waye abate alongside state of the art training hallo lishma azi ko chiko yelefelefech malet no wori tabazalech muni ቀል አርገኛል እንዴ ነኝ ይሄን ደሞ ምንድነው አት ና ና ዋት ዋት ኦኬ 10 ሰዓት ላይ ባከ 11 ሰዓት ላይ እኮ ያርሰናል ጨዋታ አለ አሪፍ ነው አርቴታ አሁን አርቴታን እዩት ከታች ቡድን
ሁላ ቶፕ 4 ላይ ያስገባቸው ይችላል ዘንድሮ ግን ቶፕ 4 ከባድ ነው ዘንድሮ እና ማን ነው እነ ቶትናም ምናምን ስላለ ማለት ስለዚህ አሪፍ ቦታ ወርዱን እንግዲህ እንዳገሉን እና ጋይሶች ይሄን ይመስላል አረ ብላክ ማርኬት ኮብ ዘይኖራ እንደፋቸዋለና እናታቸው ምን አባታቸው እነዚህ ደሞ ያቀቱናል ብለሽ ነው እኔ ሁሉ ይጣራ ላይ ምን አንኑ የሚጥሉኝ አራን ሰው ሽጉጡን Thanks. P90 አሪፍ ቁጥራት ቀደም ሰርፕራይዝ አርጋኛለሽ P90 አዲስ ከተጨመሩት ሽጉጦች የትኛው ተመችቶሻል? ሄብራ ጌምስ እነ P90 ያው ምናምን እኮ አለበረም P90 አረ P90 ባትል ሮያል ላይ እንጂ ማልቲፕሌየር ላይ ነበር ኦኬ ባትል ሮያል ላይ ነው እኔ ብዙ ማልቲፕሌየር ስለማልል እኔ ባትል ሮያል ላይ መቼ ነው ብዙ ኦኬ የማልቲፕሌየር ሰው ነሽ አንቺ ግን ባትል ሮያል ግን ደስ ይላል ወነን ለማናገር በተለይ ፕሮ ፕሌየር ስገል አስደስተ ኢንቨዚ አጋጥሞኝ አቅም ገና ሌቭል ይዝቅ ያለ ነውና ቦት ነው ተቀላቀለ ኦኬ አ ማረብ ይአራ አይደለም የት አባቷ ነው ምሮጠው አንድ ቁጥር ሄሊኮፕተር ይዘሽ ነይና እንሂድ አይደል ከዚህ ቦታ አንድ ይቺን ነገር እንትን እናርጋትና እንሂድ ወይ ኪራ እሺ አታንኳኳም እንዴ ላይቭ ነኝ እኮ መጣሽ አንዴ መጣው ጋይሶች መጣው እሺ መጥቻለሁ ጋይስ እቺ አንድ እቺ ነገር ላንሳ አንዲ ዳርለ thank you guys hey channel live
ጋይስ እቺ ሶሪ እነ ፓፕስ እኮ ደውለውልኝ ነው። አረ ችግር ፋርም እንሂድ አይደለ? እንፍጃጭ ፋርም ፋርም ጓደኛ የለው? አለው አለው ጓደኛ። ኦ አይደለም ኡ ካርናንቴ ናይስ ናይስ። ይሄ ነበር የሚያስፈልገው ማለት ጨዋታውን ጥሩም ለማድረግ። ማለሚያውን ለዚህ ብንሰጠውስ? አሃ ማለሚያውን ስጠው እንጂ ለሱ ለወንድም። ሳይማን እዚህ አካባቢ ትኮሳ ይሰማኛል። የሆነ ትኮሳ ምናምን የሚሰማኝ ሆሊ ሺት ሪል ፕሌየር ነው ሪል ፕሌየር ነው። ናይስ ናይስ። የቱ ጋር ናችሁ? ረቃችሁ አልኩ። እኛ ከሶስት ቁጥር ጋር እዚህ ነን ጥግ ላይ። ኦኬ መጣ። አንድ ቁጥር እና ሶስት ቁጥር ነው አንድ ላይ። እንዴ ዳግም ቅድም አልገባህም እንዴ አንድ ላይ? አንተ መስለኝ እኮ ነው እሺ ብዬ ተቀበልኩት። ሶሪ ብራ። ስምህን እስቲ ንገረኝን አልላክልህ። ዳጊ ማን እዚህ አካባቢ ሰው አየሁ መስሎኝ ነበር። ባት የኔን ኪል ለመስረቅ ምንም ባትጣጣር ይሻልሃል። እንሂድ አይደለ ወደ እንትን ወደ ሰርክሉ ብንገባ ያበደ ነው። ቶሚ ቦይ ይላል። ምን ነው አንገባም እንዴ ዛሬ? ያው ከራንደም ሰዎች ጋር ስለምንጫወት አትከፉብኝ ወንድሞቼ፣ እህቶቼ። እህቶች እንኳን ያላችሁ አይመስለኝም፣ ግን ወንድሞቼ በማለት እናዛለሁ። አረ ሩቅ ነን በጣም። መኪናውን ይዘውን አራት ቁጥር የቱ ጋር ነው ያለው? ያለህበት ሞተር ነው ያለው እኮ። በቃ ይዘሽ ሁኚ፣ ቢያንስ እንግባ። የሆነ አንድ ሁለታችን ብንገባ ይሻላል።
አረ መግጨት ላስገባ ነበር እኮ ያሳን አለ ነበር። አዎ እዚሁ ነው። እንትን ለካ ዊንጋችንን እየተጠቀመ መሄድ እንችላለን። ማን ነው ጭስ የለቀቀው? ናይስ ናይስ። ጎበዝ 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 ጎበዝ። ድሮፕ የት ነው የወደቀው? ይኸው እዚህ ጋ ሳይማን፣ እስቲ ዋናው ሽጉጣችንን እናንሳ። በሀገሩ ሰው የለም እንዴ? በሀገሩ ሰው የለም ጋይዞች? ሰው አለ፣ ሰው አለ። ለትንሽ ለትንሽ ነው የቀደምከኝ። ቦት ነው ምን ያደርግልሃል? አይ የሰው ኪል እኮ ካልሰረክ እኮ ምን ፖይንት አለው? ዋት ኢዝ ዘ ፖይንት? እሱማ ልክ ነው፣ ግን አንዳንድ ጊዜ ደግሞ እሺ ካልሽ በቃ አንድ ሁለት ሶስት ሆነ ጠብቅኝ። አንድ መጣ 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 መጣ። አረ መጣው። ኦ ቫዝሊን እንሂድ እንሂድ። ምን ነው ምሳ ምናምን ገንፎ ነው እንዴ? ቀዘቀዘብሽ? ምን ነው መቸኮል? ሄሊኮፕተር የመጣች ሄሊኮፕተር ሄሊኮፕተር ስኩ እሺ፣ ፐብጂ ላይ ይቀበላችኋለሁ። ያው እየደለትኩ ስለሆነ ሰዎችን እያስገባው የሚጫወተው ገይሶች እንጫወታለን። ምንም ደህና ስናይፕ እስከሆነ እንኳን አላገኘሁም። ሲያስጠላ አንድ ቁጥር ወዴት ነው የምትሄዱ? ወይ ቦታ ቀየር። ለምን ዳውኒ አቦጣ እዚህ ላይ the save someone is collapsing. እንጫወታለን። መብራት እኮ በጣም እያስቸገረ ነው ጋይሶችዬ። ያው አውቄ አይደለም እዚህ ጋር ስናይፐር የሚፈልጋለላችሁ እዚህ ላይ መጨመር ብቻ ሊያበደ ነበር። ለኤአር ኤክስቴንድድ ማ ኤክስቴንድድ ማግ አላችሁ ጋይሶች? ይለኝ መሰል ናልስ ተቆይ አለኝ። ኦልሬዲ ኪፕ ታርጊያለሁ። ምን አይነት ነው የፈለከው? የኤአር ማለት የኤም ፎር ኤክስቴንድድ እንትን ኡላላ ኤክስቴንድድ ሳይማን
ምርጥ ሰው ማለት ነው። ኬ ሳይማን አረ ምንድን ነው ሰው የለም እንዴ? ለምን ሪሎድ ድማ አታረገው? አረ ላሽ 5 ነው የጨመረው። 3 ሰው ነው የቀረው ጋይስ። እቺ ይህ ጌም ግን ኢሚውሌተር ላይ በጣም ኦፕቲማይዝ አይደለም። አረ ተደፋው፣ አረ ተደፋው፣ አረ ደፋኝ። ዲኬት ነው የሆነ ሰው ስናይፐር ይዞ ስካምፕ አድርጓል። ስናይፐር ይዞ አልኩ። አግዞ አግዞ። አረ ይደፋል፣ ይደፋል፣ ይደፋል። አራት ቁጥር ሂጂ፣ ሂጂ። ቀስ ያልኩ ለመምጣት ሞክራለሁ። ኑ ኑ ኑ ኑ በያ ኑ በያ። ወዴት አካባቢ? ወደዚህ አካባቢ። ኦ ደፋኝ። እስቲ ቆይ፣ ያው እንትኑ ላይ መብራቶቹ ላይ መብራቶቹ ላይ መብራቶቹ እንደ ስቴዲየም መብራት ነገር ላይ ነው። መብራት ላይ ከላይ ካምፕ አድርጓል። መብራቶቹ ላይ ቼቼ ደግሞ ወጥቷል። በእናት አዎ፣ እሱ ላይ አዎ፣ እሱ ላይ ነው ካምፕ ያደረገው። አዎ እሱ ላይ ነው። እናቱን የሶስት ወር ልጅ ወሩርለት። አውች አውች። ድፎ እናቱ እየበረረ ነው። ቆይ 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 ቆይ፣ አሁን ድፎ ወረደ። አዎ ይሄው ከጎንሽ። አዎ አዎ፣ እናቱን ቲይ ኒኒቲ ዙስቶር ካምፐር ነው ደሞ። አንድ ሰው ነው ይቀራል። አንድ ሰው ነው ይቀራችሁ። በቃ ገደለው። አገኘሁት እኔ አንድን ደፋት። አይ ዞን ነው የገደለው። አዎ ዞን ነው። ኦኬ አዎ ዞን ነው። ተዋት። እሺ ዊ ሃቭ አ ዊነር። ዋት ሞተች። ወገቧን ያልናት ያበደን ካምፐር ካምፐር ግድ ነዋ እንዴ። እኔ ታዲያ ላይቭ ምገበው እኮ ለእናንተም ሄልፕ አውት ለማድረግ አይደል እንዴ? ግድ እኮ ነው። ከእናንተ ጋር ተጫዎቺ ቪዲዮ ሰርቺ እናንተም መፖስት ከፈለጋችሁ እንድፖስቱት ነው። ቴንክ ዩ ጋይሶች እዚህ ድረስ ስላያችሁኝ። ኦልሞስት አንድ ሰዓት ላይቭ ገብቻለሁ። መብራት ከአራት ሰዓት ጀምሮ ለመግባት ፈልጌ መብራት አገረጣኝ እና ቢያንስ እንኳን ለአንድ ሰዓት ላጫውታችሁ ብዬ ነው። ትንሽ ቆይቼ ወደ 11 ሰዓት ላይ ደግሞ ኦስም የሆነ ቪዲዮ ለቅላችኋለሁ እና እሱን ብታዩት ኢንጆይ ታደርጉታላችሁ ብዬ ገምታለሁ። ቴንክ ዩ ጋይሶች እዚህ ድረስ ስላያችሁኝ። ኦልሞስት አንድ ሰዓት ሙሉ ተጫውተናል ከእናንተ ጋር ማለት ነው። ጌሲ ወዳችኋለሁ፣ በጣም አመሰግናለሁ። ኔክስት ታይም በደንብ እንጫወታለን፣ ረዘም ያለ ታይም እናደርጋለን፣ መብራት ካልጠፋ ማለት ነው። ጌሲ ወዳችኋለሁ። ቻው ቻው ጌስ።